هاي سلام ناتشو انديد ناتشو اني بتعم داناني لما تاكل بيبي مانديلا بالالو يي اديسو يوتيوب شانالي نو يي بيبي لايف بميبالو بزي يوتيوب شانالي يتلايو نغروچن سلا هيوت مناورابت نا اندار نغروچن ماسترالفبت يوتيوب شانالي نو سلازي اديشو ناتشو ليوتيوب شانالين سبسكرايب نتارغو كومنت نيساتوني اسايت نيساتوني بتام اطبيقي እጠይቃችኋለሁ ስለዚህ ወደ ዛሬው ሬሴ ሲዛሬ ይሄ የዛሬው ርዕስ ለወንዶች ነው ወንዶች እንዴት አርጋችሁ ፍቅረኛችሁን ማስደሰት ትችላላችሁ ወይንም ደግሞ ፍቅረኛዬን ለማስደሰት ፈልጌ እንዴት አርጌ እንደማስደስታት አላወቅኩም የሚል ጥያቄ ላላችሁ ወንዶች ነው ስለዚህ እንድትከታተሉ ሁላችሁንም ጋብዛችኋለሁ የመጀመሪያው እንዴት አርገን ሴት ጓደኞቼ ፍቅረኛችንን እንዴት አርገን ማስደሰት እንችላለን ከምለው የመጀመሪያው ጠዋት ጠዋት ሁሌ ሜሴጅ ጻፍላት ሜሴጅ ወይም መልእክት ጻፍላት ከእንቅልፋችን ጠዋት ሁሌ እንደተነሳን ወይም ከእንቅልፍ ጠዋት ሁሌ እንደተነሳን የመጀመሪያው ስራ ለፍቅረኛ እንዴት ነሽ የኔ ቆንጆ ደህና አደርሽ እኔ ደህና ነኝ በጣም ወድሻለሁ ማታ ስላንቺ ሳስብ ነው ያደርኩት በህይወታችሁ ስላልሽ በጣም ደስተኛ ነኝ ብላችሁ ሜሴጅ መጻፍን የመሰለ ትልቅ ደስታ ሊፈጥርላት የምትችል ነገር ስለሌለ ጠዋት ላይ ስትነሱ ሁሌ ይሄን ነገር እንዳትረሱት ሁለተኛ ደግሞ በጣም ከምትወደው ፊልም ሊሆን ይችላል መጻፍ ሊሆን ይችላል ግጥም ሊሆን ይችላል ሙዚቃ ሊሆን ይችላል ከነዚህ ነገሮች ላይ በጣም የምትፈልገውን የሆነ ክፍል ቀንጨብ አርጋችሁ ንገሯት ወይም ሜሴጅ ጻፉላት ሆነ ከምትወዳቸው ነገሮች መጀመሪያው ነገር ምንድነው የምትወደው ምናለ ፊልም ይመቻታል ምናለ መጽሐፍ ይመቻታል ስለዚህ ይሄ የሚያረጋል እንደኛ ደስተኛ እንድትሆን ያደርጋታል ስለዚህ ሁለተኛው ደግሞ ምግብ ማብሰል ከቻላችሁ ምግብ አብስላችሁ ጋብዟት ብዙ ጊዜ ሆቴል ውስጥ መጋበዝ ያለ ቢሆንም ግን ሆቴል ውስጥ ከመጋበዝ ይልቅ በራሳችሁ የሰራችሁት ምግብ እሷ የምትወደው አለት ምግብ ማለት መጀመሪያ ላይ እሷ የምትወደው ምን ማረጋገጥ እንቻላለብን ስለዚህ ያን እሷ እንደምትወድ ካረጋገጣችሁ በኋላ ያ ምግብ ታረጋላችሁ ትሰራላችሁ ከዛ ትጋብዟታላችሁ ይሄ በሌላ ቋንቋ ምን ማለት ነው እሷን የምትፈልጉት ምግብ እንድታበስላችሁ የቤት ስራችሁን እንድትሰራ ሳይሆን ከእሷ የምትፈልጉት ፍቅሯን ብቻ መሆኑን እየገለጻችሁላት ነው ስለዚህ ምግብ አብስላችሁ ጋብዟት አምስተኛው ደግሞ ወክ አድርጉ በተለይ ማታ ማታ አከባቢ ስለዚህ ሲመሽ ወደ ማታ አከባቢ ወክ ማድረግ መኪና ያላችሁ ከሆነ ደግሞ በመኪናችሁ ሎንግ ድራይቭ የሆነ ረዘም ያለ ቦታ ርቀት እየተጓዛችሁ ወክ ለማድረግ ጥረት አድርጉ ይሄም ለሚጠቅማል አንደኛ ሁለታችሁ የግል ጊዜ ይኖራችኋል ከዛ ውጪ ደግሞ ስብርታችሁ ጥሩ ኮሙኒኬሽን እንደዚህ ፊዚካሊ ስብርታችሁ እንድትገናኙ ስብርታችሁ እንድታወሩ ያደርጋችኋል ይሄ ደግሞ በማከላችሁ ያለውን communication ወይም የመግባባት ልምድ ይጨምርላችኋል ስለዚህ ምን እናረጋለን ወክ እናድርግ ወይም ደግሞ ድራይቭ በመኪና ሆነ በመኪና የተወሰነ ርቀት አብረን እንሂድ ስድስተኛው ደግሞ ጥቃቅን ማለት ትናንሽ የሆኑ ግን ትርጉም ያላቸው ስጦታዎች መስጠት ለፍቅረኛ እንደዛ ማረጋለብን ምክንያቱም ምንድነው አንዳንድ ጊዜ ሰዎች የግድ ትላልቅ ነገር ወይንም ደግሞ በጣም ውድ የሆነ ነገር ካልተሰጠ ትክክል አይደለም ብሎ የሚያስቡ ሰዎች አሉ ግን ያ ትክክል አይደለም ሰውን ሊያስደስተው የሚችለው የነገሩ ትልቅነት የልብነቱ ውድነት ሳይሆን የነገሩ አስፈላጊነት ነው ስለዚህ ለፍቅረኞቻችሁ ቀለል ያለ ነገር ግን ትርጉም ያለው ስጦታ ስጣቸው ለምሳሌ ኤርፎን ከሌላት ኤርፎን ገዝተስጣት የእጅ ሰዓት ከሌላት የእጅ ሰዓት ከስተስጣት ስለዚህ እንደዛ ነገር ስናደርግም እናረጋለን ደስተኛ እንድትሆን እናረጋለን ማለት ነው ይሄ ማለት ውድ ነገር እንዳትገዙላቸው ማለት አይደለም ያው ያለው መኪና መግዛት ይችላል ከመኪናም ያለፈ ባቡር የመግዛት አቅም ያለው ሰው ባቡር መግዛት ይችላል ብዙ ነገር ከዛ በላይ መግዛት ከተቻለ ገዝቶ መስጠት ይቻላል ነገር ግን ደስተኛ ሊያደርጋት የሚችላት መሆኑን ቼክ ማድረግ ባቡርች ደስተኛ የሚያደርጋት ከሆነ ባቡሩን መግዛት ወይ ደግሞ ትንሽ ነገር ደስተኛ የሚያደርጋት ከሆነ ያን ነገር እሷን ደስተኛ በሚያደርግ መልኩ እንዲሆን አድርጉ ሰባተኛው ደግሞ በህዝብ መካከል በሰው መካከል ወክ ስታደርጉ እጇን ይዛችሁ ወክ አድርጉ ብዙ ጊዜ ወንዶች እንዴት ነው በምናፈቅራት ሴት ወይ በምፍቅረኛችን ወይ እርግጠኛም ሳንሆን ቀርተልን ይችላል ወይ ደግሞ የማፈራን ነገርም ሊሆን ይችላል ግን
ብዙ ጊዜ እጃቸውን ምናምን ነገር መያዝ ማቀፍ ምናምን ነገር አንፈልግም። አንድ ፍቅረኛዋ በያዛት ቁጥር ምን አይነት ስሜት ነው የሚሰማት? በእሷ ቦታ እንዳለ እየገለጽክላት ነው ያለው። ስለዚህ ምን ያደርጋል? ይሄ ደግሞ በማከላቸው ያለውን ግንኙነት ይጨምራል። በዛ ላይ ደግሞ እሷም ለአንተ ያላትን ፊሊንግ እንዲጨምርልህ ያደርጋል ማለት ነው። ስምንተኛ ደግሞ የሳምንቱ መጨረሻ ቀን የሳምንቱን ዊኬንድ እሁድና ቅዳሜ ነው ማለት ነው። አብራችሁ ጊዜ የምታሳልፉበትን ሁኔታ አመቻቹ። ምናልባት ሁለታችሁ የተለያየ ስራ ላይ ሳምንቱን ሙሉ ስትቋጥሙ ወደዛ ወደዚህ ስትሉ ከርማችሁ ሊሆን ይችላል። ስለዚህ መጨረሻ ቅዳሜና እሁድ ላይ አብራችሁ ስፔሻችሁን የምትጫወቱበት ጊዜ አብራችሁ የምታሳልፉበት አይነት ሁኔታ ቢመቻች አሪፍ ነው። ስለዚህ ይሄ ደግሞ ደስተኛ ያደርጋታል። ዘጠነኛ ደግሞ ሙዚቃ፣ የፍቅር ሙዚቃ ሊያኮላት። እንግዲህ እዚህ ምድር ላይ እዚህ ዓለም ላይ በጣም ብዙ የፍቅር ሙዚቃዎች አሉ። ስለዚህ ከነዚህ የፍቅር ሙዚቃ አንድ ደስ የሚል የፍቅር ሙዚቃ መርጣችሁ ያን የፍቅር ሙዚቃ ላኩላት። ይሄ ደግሞ ደስተኛ ያደርጋታል። ምክንያቱም ሙዚቃ ትልቅ ሀሳብን የመግለጽ የሰውን ስሜት የመቆጣጠር ጉልበት ስላለው ይህን ባደረጋችሁ ቁጥር ልጅቷን ደስተኛ ያደረጋችኋት ወይ ፍቅረኛችሁን ደስተኛ ያደረጋችኋት ስለሆነ የመጨረሻውና አስረኛው ደግሞ ከሷ ቤተሰብ ጋር ግንኙነት መፍጠር በጣም አስፈላጊና ጥሩ ነው። ምክንያቱም ሴት ልጅ ልክ ከቤተሰቦቿ ጋር ተቀራርበን ፍቅረኛዋ ተቀራርቦ የሆነ ነገር ሲያደርግ ከነሱ ጋር ሲግባባ በቃ በህይወቴ ለወደፊት ማግባት ወቀብ ይቀጣ ህይወቴን አብሬ ማሳለፍ የሚገባኝ አይነት ሰው ነው የመረጥኩት ምርጫዬ ትክክል ነው ብላ በምርጫዋ ለራሷ ማረጋገጫ እንድታገኝ ያደርጋታል። ስለዚህ ከቤተሰብ ጋር መተዋወቅበት ምን ስካለ ተዋውቀ ከቤተሰብ ጋር ጊዜ ለማሳለፍ ሞክር። እነዚህ ናቸው አስሩ የኔ ቲፖች። እናንተ ደግሞ የራሳችሁን በታች ኮመንት ላይ የኔ ፍቅረኛ ይሄን የሚመቻት እንደዚህ አይነት ነገር አድርጊ እንደዚህ ተሳክቶልኛል ስለዚህ ይሄኛው ነገር እንደዚህ ነው ብላችሁ የራሳችሁን አስተያየትና ኮመንት በራሳችሁ ፍቅር ላይ በራሳችሁ የፍቅር ህይወት ላይ የገጠማችሁን ነገር ኮመንት ላይ ጻፉልኝ። በጣም አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ደህና ሁኑ። ቻው።